ጤና ማለት ምን ማለት ነው አሁን በዚህ አለም ላይ በጣም አሳሳቢው ነገር የጤና ጉዳይ ነው በየሰፈሩ በየመንደሩ በተለያዩ ተቋማት በመንግስት ደረጃ በቤተክርስቲያን ደረጃ የጤና ጉዳይ በጣም አሳሳቢ ደረጃ ላይ ደርሷል ና ጤና ማለት ምን ማለት ነው የሚለውን መገንዘብ ያስፈልገናል እና ብዙ ጊዜ ስለ ጤና የምናስበው አንድ ሰው ቢጠየቅ ጤና ማለት ምን ማለት ነው የሚለውን ነገር ብንጠይቅ በቃ ታሞ አልጋ ላይ አለመውደቅ ሆስፒታል አለመግባት ዝም ብሎ ቁሞ መሄድ ብቻ ነው የሚል አመለካከት ሊሰጠን ይችላል እና ዛሬ ግን የምናየው ምንድን ነው ጤና ማለት ምን ማለት ነው ምንን ምንን ያቅፋል የሚል ሀሳብ እንመለከታለን ስለዚህ ጤና ከበሽታና ከጉዳት ነጻ መሆን የሚልን ነገር ይነግረናል ከዛ ግን በዘለለ ጤና የሚለው ሀሳብ ጥሩ የሆነ አካላዊ ሁኔታ እና ሁለንተናዊ ደህንነት ማለት ነው ይላል ስለዚህ ከበሽታና ከጉዳት ነፃ መሆን ብቻ ሳይሆን ሁለንተናዊ ደህንነት ማሳየት የሚችል ነገር መሆን አለበት ስለዚህ ይሄ ሁለንተናዊ ደህንነት የሚለው አንድ ሰው አካላዊ መንፈሳዊ አእምሯዊ ና ማህበራዊ ሁኔታዎችን የያዘ ነው ማለት ነው ጤንነት ስለዚህ ይህንን ነገር ስንመለከት ጤና የሚለው ትርጉሙ አካላዊ መንፈሳዊ አእምሮዊ ማህበራዊ ጤንነትን ያጠቃልላል ማለት ነው ስለዚህ ጤና የሚለው ቃል ወስደን ትርጉሙን ብንመለከት አመጣጡን ብንመለከት ሄልዝ የሚለው ወይም በእንግሊዝኛ ሀለን ከሚል የእንግሊዝኛ ቋንቋ የመጣ ሲሆን ትርጉም ሁለንተናዊ ሙሉ ደህንነት መልካም ድምጽና ። ሁኔታን የሚያስተጋባ ማለት ነው ይላል አንድ በድሮ ጊዜ የተጻፈ ጽሁፍ አለ ና በኒውዮርክ ታይምስ ላይ የተቀመጠ በ1946 የአለም አቀፍ ኮንፈረንስ ላይ የሚነገር ሀሳብ አለ ጤና ስለሚ ስለዚህ ጤና ማለት ይላሉ ፍጹም የሆነ አካላዊ አእምሯዊ ማህበራዊ ሁኔታ እንዲያው ዝም ብሎ የበሽታና የአካለ ጎደሎነት አለመኖር ብቻ አይደለም የሚል ሀሳብ ይይዝልናል ዝም ብሎ የበሽታና የአካለ ጎደልነት አለመኖር ብቻ ሳይሆን ማህበራዊ አእምሯዊ መንፈሳዊ አካላዊ ፍጹም የሆኑ እነዚህ ነገሮች በሙሉ ሁሉንም ነገር ጤንነትን የሚያስተጋባ መሆን አለበት ማለት ነው ስለዚህ አራት አይነት የጤና ሁኔታዎች አሉ አካላዊ መንፈሳዊ አእምሯዊ ማህበራዊ አካላዊ መንፈሳዊ አእምሯዊ ማህበራዊ ነው ለምን ነው እነዚህ ነገሮች ማጠቃለል ይች የፈለግ ነው የሚለውን ሐሳብ ስንመለከት ለምሳሌ አንድ ሰው መልካም ቁመና ሊኖረው ይችላል ሲታይ አለባበሱ ያምራል ሰውነቱ ምንም ጉዳት የለበትም ቁሞ ይሄዳል ይበላል ይጠጣል ሁሉ ነገር ያደርጋል ግን አምሮ ክፉ የሚያስብ ከሆነ አእምሮ ጥላቻ ካለበት አምሮ በዘረኝነት የተሞላ ከሆነ አምሮ በዝሙት ሀሳቦች በመጥፎ ሀሳቦች በስድብ ለሰው ክፉ በመመኘት አእምሮ የተሞላ ከሆነ ያ ሰው ጤናኛ ነው ማለት አንችልም ዝም ብሎ አካላዊ ብቻ ተግለ ቁመ ነው ብቻ የሚያምርና ቁሞ የሚሄድ የሚራመድ ስለሆነ ብቻ አንድ ሰው ጤና ነው ማለት አንችልም አምሮም ጤናማ መሆን አለበት ስለዚህ የአእምሮም ጤንነት ይወስነዋል ማለት ነው ሌላ አሁን ለምሳሌ አንዳንዱ እንደዚሁ አካላዊም ጥሩ ነው አእምሮም ደግሞ ስታዩት አይናገር አይጋገር የሚባል የአገራችን አባባል አለ እሱ ስንመለከት አእምሮ ሰውም ክፉ አይናገሩም ዝምተኞች ናቸው ምናምን ይባላሉ እነዚህ ሰዎች ግን የእግዚአብሔርን ቃል የማያነብ ከሆነ ማይጸልኝ ከሆነ መንፈሳዊ ጤንነቱ አደጋ ላይ ሆነ ስለዚህ መሙሉ ይሄንን ቅድም ያልየ ነው ሁለንተናዊ ደህንነት አካል መንፈስ አእምሮ ማህበራዊ የሚለውን አያካትት ማለት ነው እሱን እንመለከታለን ሌላኛው ደግሞ ማህበራዊ ጤንነት ነው እኔ ለወንድሜ ፍቅር ከሌለኝ ከጎኔ ላለው መልካም ማላስብ ከሆነ ጥሩ ግንኙነት ከሌለኝ ከሌሎች ጋር ስለዚህ ማህበራዊ ጤንነቴ የተጓደለ ነው ማለት ነው። አንድ ሰው ጥሩ አምሮ ካለው መልካም ያስባል ማለት ነው። ጥሩ መንፈሳዊ ህይወት ካለው ለሌሎች ይጨነቃል ከሌሎች ጋር ያለው በፍቅር የተሞላ ጥሩ ነገር የሚያሳይ ይሆናል ማለት ነው። ስለዚህ ማህበራዊ ህይወቱ ይወስነዋል ማለት ነው። ተግባቢ መሆን አለብኝ ከሌላው ጋር በሰላም የምኖር መሆን አለብኝ ሌሎችን ለሌሎች የማስብ የማዝን የምጨነቅ ሌላው ሲያዝን የማዝን ሲደሰት የምደሰት ያ ያን ነገር ይዤ ከሁሉም ጋር በሰላም የምኖር አይነት ሰው መሆን አለብኝ ማለት ነው ይህንን ካላም አለው መንፈሳዊ ብቻ ጸሎት ብቻ ና ቃል ብቻ እያነበብ ግን ከሌላው ጋር ጥሩ ግንኙነት ከሌለኝ ጤናም አይደለውም ስለዚህ ይሄንን ሀሳብ ይዘን መሄድ ያስፈልግናል ጤና የሚለው በነዚህ አራቱም አቅጣጫ የሚያጠቃለን ሁሉንም የሚነካ በነዚህ ላይ ጥሩ የሆነ ደረጃ ያለን እድገት ያለን መሆን አለብን ጤነኞች ከሆነ ስለዚህ ታመን ስላልወደቅን አልጋ ላይ ስላልግ በሆስፒታል ስላልሄድን ጤነኞች ነን ማለት አይደለም አእምሮ ጤንነት ይወስኗል ምንድን ነው ማስበው በየቀኑ ምንድን ነው የምመኘው ምንድን ማደርገው ለሰው ያለኝ አመለካከት እንዴት ነው ቤት ቁጭ ብዬ ማንም ሳያይ ሰው ሳያይ አእምሮ ውስጥ የሚመላለ ሰው ምንድን ነው ጥላቻ ነው ስድብ ነው ቅናት ነው ምቀኝነት ነው ተንኮል ነው እነዚህ ነገሮች ማሰብ አለብኝ መንፈሳዊ ህይወቴስ የማልጠል ከሆነ እግዚአብሔርን ቃል ማላነብ ከሆነ ለመንፈሳዊ ነገር ፍላጎት ከሌለኝ እኔ ጤናም አይደለውም ሌላስ ማህበራዊ ከሁሉም ጋር ተግባ ብቻ የሚ ሌላው የማዝን በማህበረሰብ ኑሮ ውስጥ ተቀላቅዬ ጥሩ አመለካከትና ጥሩ ስብና ያለኝ መሆን አለብኝ ስለዚህ ጤና ማለት እነዚህ ነገሮች የሚያጠቃልል ይሆናል ማለት ነው